የመስቀል ደመራ በዓል በትግራይ ክልል አዲግራት ከተማ ዛሬ በድምቀት ነው የተከበረው። በበዓሉ ላይ ከሀገር ውስጥና ከውጭ ሀገራት የመጡ በርካታ ታዳሚዎች ተገኝተዋል። የበዓሉን አከባበር በተመለከተ ባልደረባችን አበባ አርያ መረጃ ልትሰጠን በቀጥታ የስልክ መስመራችን ላይ ትገኛለች። እንደምን ዋልሽ አበባ? እንደምን ዋልኩ መሰለህ። እንዴት ነው ዛሬ የተከበረው በአዲግራት ከተማ የተከበረው የመስቀል ደመራ በዓል ምን ይመስላል? ድባቡ ታስቀኝ። እሺ መሰለህ፣ እንደሚታወቀው የመስቀል በዓል በትግራይ ደረጃ በየአመቱ በአዲግራት ከተማ ነው የሚከበረው። ዘንድሮም ከመስከረም 4-14 በተለያዩ ስፖርታዊ እንቅስቃሴዎች እንዲሁም በካርኒቫል መልክ የተለያዩ የዞኑ ባህላዊ እሴቶችን የሚያመለክት ካርኒቫል ተካሂዷል። ዛሬ ደግሞ የደመራ ስነስርዓት ነው የተካሄደው። ደመራ ስነስርዓቱ ብፁዕ ወቅዱስ አቡነ ማትያስ እና የተለያዩ የሃይማኖት መሪዎች እንዲሁም የትግራይ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ከዚህም አልፎ ነባር የህወሓት ታጋዮች አቶ አባይ ጸሐየ፣ አቶ ስዩም መስፍን እና ከቢያደን ነባር ታጋዮች ደግሞ በረከት ስምኦን ተገኝቷል። የዘንድሮ የመስቀል በዓል በአዲግራት ለየት የሚያደርገው ነገር የአጋመ ልማት ማህበር መመስረት ነው አንደኛ። ሁለተኛ ደግሞ በሀገር ደረጃ የመስቀል በዓል አከባበር ለውራጌና ለትግራይ ዩኒስኮ እውቅና ሰጥቷል። ከትግራይ ደግሞ እውቅና የተሰጠው ለአዲግራት መሆኑ ነው። ከዋና ዳይሬክተር የዩኒስኮ ዋና ዳይሬክተር የተፈረመበት በኢትዮጵያ የቅርስና ጥናት ባለስልጣን ተቀብሎ ዶክተር ደብረጽዮን እና አቡነ ማትያስ ሰጥቶታል ሽልማቱ ማለት ነው። በሶስተኛ የኢትዮጵያና ኤርትራ ሰላም መፈጠሩን ተከትሎ በርከት ያሉ ኢትዮጵያውያን በዚህ በአዲግራት ከተማ የመስቀል በዓል ለማክበር መገኘታቸው ነው። እንግዲህ የመስቀል በዓል አከባበር በአጭሩ ይሄን ነው የሚመስለው። ደመራውም እየተካሄደ ነው ያለው መሰለህ። ይህን ይመስላል። አመሰግናለሁ አበባ።